የህዝባዊ ወያኔ ሓርነት ትግራይ ህወሓት 44ኛ ዓመት የምስረታ በዓል እየተከበረ ነው። በዓሉ በመቀሌ ሰማዕታት ሐውልት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በርካታ የፓርቲውና የክልሉ መንግስት ከፍተኛ ባለስልጣናት፣ ነባር ታጋዮችና የከተማዋ ነዋሪዎች በተገኙበት ተከብሯል። ዛሬ ከሰዓት በኋላ በነበረው መርሃ ግብር ለነባር የህወሓት ታጋዮች እውቅና የመስጠት ስነ ስርዓት ተካሂዷል። የህወሓት ማዕከላዊ ኮሚቴ በዓሉን ምክንያት በማድረግ በሰጠው መግለጫ በዓሉ የትግልና ድል ጉዞ የሚዘከርበት ብቻ ሳይሆን ለነገ ትምህርት የሚወሰድበት ቀን ነው ብሏል። ህወሓት ከ44 ዓመት በፊት ትግል ሲጀምር በአገሪቱ የነበረው ፍጹም ጸረ ዲሞክራሲያዊ ስርዓትን በመገርሰስ ብሔሮች ብሔረሰቦችና ህዝቦች በእኩልነት የሚኖሩበት ዲሞክራሲያዊ ኢትዮጵያን ለመፍጠር ዓላማ ያነገበ እንደነበርም መግለጫው አስታውቋል። በ17 ዓመት የትጥቅ ትግል ለመገመት የሚያስቸግር የህይወት አካል ንብረት መስዋዕትነት መክፈሉን ያስታወሰው የማዕከላዊ ኮሚቴው መግለጫ በዚህም ኢትዮጵያን ከመበታተን በማዳን ባለፉት 27 ዓመታት አዲስ የልማትና ዲሞክራሲ ምዕራፍ መሸጋገር መቻሉን ገልጿል። ከብሔር ብሔረሰቦችና ህዝቦች በጋራ በመሆን በተደረገው ትግል የኢትዮጵያ ህዝቦች በአገራዊ ጉዳዮች በእኩልነት የሚወስኑበትና ተጠቃሚ የሚሆኑበት ሁኔታ መፍጠሩንም አንስቷል። በዚህም መሰረት የህወሓት 44ኛ ዓመት የምስረታ በዓል ስናከብር ባለፉት ዓመታት የተመዘገቡትን ድሎች በመያዝ ሀገራችን ባለፉት 27 ዓመታት የጀመረችውን የለውጥ ሰላምና ብልጽግና ጉዞ ወደ ኋላ እንዳይመለስ አጠናክረን ለመስራት ቃል በመግባት ነው ብሏል። በአሁኑ ወቅት በአገሪቱ አንዳንድ አካባቢዎች እየታዩ ያሉ የሰላም እጦቶችን በመቅረፍ የህዝብ በተለይም የወጣቱን መሰረታዊ የልማትና የዲሞክራሲ ጥያቄዎች በመመለስ የተጀመረውን የታድሶ ጉዞ ማስቀጠል እንደሚገባም ገልጿል። የህወሓት 44ኛ ዓመት የምስረታ በዓል ከሀገር ውስጥ በተጨማሪ በሰሜን አሜሪካ፣ ጀርመን፣ ኳታርና ኩዌት በተለያዩ ዝግጅቶች ተከብሯል ሲል ኤፍቢሲ በድረገጹ ላይ አስነብቧል።